ለዚህ ጋር የቆመ ትንቢት አጥንቱ አይሰበርም ይሏል። ዛጋ ጦሪያ ዘውን ሰውዬ ምን ይሏል? በቃ ይሄኛው ካልሰበርኩ ሚልኮን አንተ ወጋው ይላል። ለምን የወጉትም ያዩታል ተብሎ ተጽፏልና። ስለዚህ ጦሩን ያዘው ሰውዬ ወጋው ይላል። ወሃና ደም ፈሰሰ ይላል። መጽሐፍ ምን ይላል? እንዲ ተብሎ የተጻፈው ይፈጸም ዘንድ ቼክ አርጎ አይ አልሰብረው ሞቷል ብሎ ሲነግረው አንድ ሌላ ትንቢት ደግሞ ምን ይላል? ወጋው ይላል። ይሄኛው እንዳሰብረው እንዳለ ሌላኛው ትንቢት ምን ይላል? ወጋው ይላል። ሳያውቁት ያንተን የተስፋ ቃል ይፈጸማሉ። አሜን። ሳያውቁት ስላንተ ተስፋ ቃል አካል መያዝ ይሟገታሉ። አሜን። ሳያውቁት ላንተ የተስፋ ቃል መፈጸም እንደ መልአክ ያገለግልሃል። በኢየሱስ ስም ያገለግልሃል። ሳያውቁት ብራዘር ሳያውቁት የቀደሙን ቃል እንደገና እናንበበው። የቀደሙን ቃል እንደገና እናንበበው። ሐዋርያት ሥራ ምዕራፍ 4 ቁጥር 26 ምዕራፍ 4 ሐዋርያት ሥራ ቁጥር 26 ምን ይላል? ቁጥር 26 የምድር ነገስታት ተነሱ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገረ አምላክ ነህ። 27 በቀባው በቅዱስ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ ከአዛብና ከእስራኤል ሕዝብ ጋር እጅህንና ሐሳብ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። ያው ምንኛው ቃል በጣም ነው የሚገርመው እኮ። እግዚአብሔር በማናፍ እንደተናገረ ታውቃላችሁ? በማናፍ ነው የተናገረው? በዳዊት አፍ ነው የተናገረው? ከኢየሱስ ክርስቶስ 1000 ዓመት በፊት ነው ዳዊት የነበረው። ዳዊት የነበረው ማለት ዳዊት በነበረበት ዘመን ላይ ቆሞ ዳዊት ምን ይላል? አዛብ ለምን ከንቱ ተናገሩ? ወገኖችስ ብሎ እነማ የእስራኤልስ ወገኖችስ ለምን ያጉረመርማሉ? ነገስታት ተሰበሰቡ ይላል። ይሄ ቃል ከሮም ጠራቸው ታውቃላችሁ? ከሮም ሰበሰባቸው። ቆይ ሰበሰበ ሚለውን ያውም ጠንከር ላርገው። ጲላጦስና ሄሮድስ ተጣልተው ነበር ይላል። ተጣልተው ነበር የሚለውን ቃል ኖርማል እንዳይመስላችሁ። ሰዎቹ በሮም ስር ቢሆኑም ግዛታቸው ይሁዳና እስራኤል ላይ ተከፈለ ስለነበር ታውቃላችሁ። ጲላጦስ በሚገዛበት ቦታ ሄሮድስ ለበዓል ይምጣ ለምን ይምጣ ይታወቅም ኢየሩሳሌም መጣ። ሰው ሚመስለው መጣ ሚል ነው አይደለም፣ ተሰበሰቡ ነው ሚል። ኢየሱስ ጌታ ነው። ምን አሉ? ይኸውልህ ከዓለም ጥግ በዚህ ዓመት ጉዳይህን የሚፈጽመው ሰው ይሰበሰባል። አሜን። ሄ ጉዳይህን ከዓለም ጥግ መርከበኛ ይፈልግ። ከዓለም ጥግ ከየትኛውም ኮርነር ብራዘር፣ ዋሻ ውስጥ ቢሆን ከዋሻ ወጥቶ ነገርህን ይፈጽመዋል። እስር ቤት ቢሆን ባንተ ምክንያት ወጥቶ ይፈጸማዋል። አሜን። ነገስታት ቢሆኑ ስላንተ ይነሳሉ። አሜን። ቢሊዮነሮች ቢሆኑ ስላንተ ይንቀሳቀሳሉ። አሜን። የማያውቁ ቢሆኑ ለምን እንደመጡ ሳያውቁ ወደ አንተ ይመጣሉ። አሜን። እግዚአብሔር ምን እንዳለ ታውቃላችሁ? እነሆ አለ ፈቃዴን ያድርጉ ዘንድ የተርሴስ መርከቦች ምን ይሉኛል? ይጠባበቁኛል። መርከቦቹ ቋውቁ
ነገር ግን ይተባበቁታል ምንድነው የምትጠብቁ ሲባሉ አውቆ ምን እየተበቁ እንደሆነ በመንፈስ ድምጽ ይመጣል እነሆ መተው ያገለግሉሻል ይላል እናንተን እንዲያገለግሏችሁ እግዚአብሔር አምላክ ያዘጋጃቸው መርከቦች ከምድር ጥግ ይነሳሉ አሜን ከምድር ጥግ ይመጣሉ እናንተን እንዲያገለግሉ እግዚአብሔር ፕሮግራም ያወጣላቸው ሰዎች ከምድር ጥግ ይመጣሉ አሜን ይሰበሰባሉ አሜን ብራዘር እግዚአብሔር በተከራየው ምላጭ ታሪክን የሚቀይር ከሆነ በተከራየው ምላጭ ማለት ላንተ ደግሞ ባዘጋጀው መልአክ ነገር ይፈጸም ዘንድ እግዚአብሔር ያስቸኩለዋል እጅህና ፈቃድ እጅህና ሐሳብ እንዲሆን አስቀድመው እንደወሰኑ እንዲሁ ምን አሉ ተሰበሰቡ ዋው ማጋዳጋስ እኔ የመጀመሪያ የኮንፍራንሳችን ቀን ነው አይደለም የአዲስ አበባ የአዋጅ አመታችን የመጀመሪያ ቀን ነው እኔ ዛሬ በመጀመሪያው ቀን እላለሁ በጌታ በኢየሱስ ስም ስለምድሪቱ እግዚአብሔር ያሰበው አካል መያዝ ይጀምራል እግዚአብሔር የፊውቸር አምላክ ነውና ፊውቸሩን ከፈትኩት አሜን በሰማይ አጀንዳ ከፈትኩት አሜን በመለኮት ስርዓት ከፈትኩት አሜን ለተፈጻሚነት ከመዝገብ ቤት አወጣሁት አሜን ቆይ አንድ ነገር ልንገራችሁና ከመዝገብ ቤት መዝገባችሁን ዛሬ ታስወጣላችሁ አሜን አንዳንድ ጊዜ ፍርድ ቤት ስትሄዱ ወይንም የሆነ መስራ ቤት ስትሄዱ ኦሬዲ ፋይላችሁ አለ አይደለም ፋይላችሁ ኦሬዲ አለ ፋይላችሁ አለ እናንተ ስትሄዱ ግን ጉዳዩ አላለቀም ፋይሉስ ተቀምጧል ከዛ ትሄዱና ምን ትላላችሁ እንደዚህ ጉዳይ ነበረኝ ስትሉ ከመዝገበይ ፋይሉን አምጡት ይባል ከመዝገበይ መጣ ማለት ፋይሉ ምን ሊል ነው ሊንቀሳቀስ ነው ሊወሰን ነው አንዳንድ ሰው አሁን በላይቭ ያየይ ማን አሁን ፍርድ ቤት አረጋው እንዴ ይላል ቆይ ብራዘር ፍርድ ቤት ነው አንበብ ቃሉን ሚልኪያስ ላይ እንደዚህ ይላል እግዚአብሔርን የሚፈሩ ሰዎች ምን አሉ ተነጋገሩ ይላል እግዚአብሔርን የሚፈሩ ሰዎች በኖርማል ቀን ነው የተነጋገሩት ምን አይነት ቀን ነው በጣም በቃ አመጸኛ ከፍ ያለበት ቀን ክፎች የተገቡበት ቀን በጣም በቃ ነገሮች ለጻድቃን የማይመቹ ቀን ላይ እግዚአብሔርን የሚፈሩ ሰዎች እርስ በርሳቸው ምን አሉ ተነጋገሩ ብራዘር በከንቱ ነው እንደ ጌታን የተከተልነው እግዚአብሔር እኮ እንዲህ ብሎ ይነበረ እንዲህ ምናምን ይያሉ ሲነጋገሩ እግዚአብሔርም ሰማ ምን አለ አደመጠ ይሁን ስታወራ ምን ይላል ይሰማል በልብ ያለውን ሐሳብ ጊዜው ባልሆነበት ጊዜ ላይ ቀንተ እግዚአብሔር ሪቫይቫል ማታ ያየውት ልንገራችሁ ማታ ምን እንዳየውታው ካላችሁ እሁድ ነግራችኋለሁ ብዬ ነበር ግን ምን እንዳየውታው ካላችሁ ማታ ቆሜ ወንጌል ሰብካለሁ እኔ በመጀመሪያ ማለት ነው ወንጌል ሰብካለሁ ኢየሱስ ክርስቶስ ያደረገላችሁ እወቁ እንዲበሉ ላለ ከዛ አንድ ሰው መጣ እኔ የሰበኩ የነበረው ዘው ቆሜ ማይ ጀመርኩ ያው ሰው ይቀጥለው ማለት ነው the great buddhist ምናምን ብሎ ትልቅ ሐሳብ አራት ሐሳቦችን አሳየኝ ከዛ አንተ መትለፈልፈው ምንም አይደለም አይነት ነው ዩ እንደ ቲያትር ነው ሰውም ያ ድንገት ማለት ነው ልክ እኔ ያልኳትን ቃል እያለ ከጀርባ አንድ ሰው መጣ ማለት ነው እኔ ምለው ነው ሚለው ከጀርባ እየተራመደ መጣ ሳያው ኢየሱስ ነው ይውላችሁ በነሱ ፊት ሲመጣ ማለት ነው ሲገለጥ
የመጨረሻ ግሬት የተባሉት ቁጫጭ ሆኑ ማለት ነው። እየቀለድኩ አይደለም እኮ። እኔ ያው ምን አለው በህልሜ ውስጥ ማለት ነው ይሄ ነገር እንደ ኢየሱስ ሆኖ የመጣ ሰው ቲያትር ነው ፊልም ነው ምንድነው ላለው ከዛ ይመጣና እኔ ይላል ሄያው ነኝ። ከዛ ያሳያቸዋል ግሬት የሚለው ምን ይላል ቶት ነው ይላል but I am a person I am alive ከዛ መስራት ይጀምራል ማለት ነው። እመኑኝ በዚህ ምድር ላይ ታላላቅ የሆኑ ሐሳቦች በሙሉ ሃይማኖቶች በሙሉ ያው አምላክ መገለጥ ይሻራል። አዎ ታላላቅ ሃይማኖቶች በኢትዮጵያ አሉ። ታላላቅ ሃይማኖቶች በዚህ ምድር ላይ አሉ። ታላላቅ ሐሳቦች በዚህ ምድር ላይ አሉ። እኔ ግን እውነቱን ነግራችኋለሁ ያው የሆነ አምላክ ይገለጣል። ኢየሱስ በእኛ የመስክርነት ወሬ ብቻ ሳይሆን ማለት ነው ኢየሱስ ራሱን በመካከላችን ይገልጣል። በስሙ ታላቅነት ይገልጣል። በሪቫይቫል መልስ ይገልጣል። ይገለጣል ኢየሱስ። እመኑ ይገለጣል ኢየሱስ ይገለጣል። great ideas arat great ideas allu great religions allu neger gin heyaw amlak rasun igeltal yetenagernown yesebeknown yemiyatsena heyaw amlak igeltal yawojnown selesmu indetenageren endezaw mehonun baakal igeltawal. The future is belong to Jesus. Brother, future is Jesus. Future is great idea. Great religion. Future is Jesus. Let's say Jesus. No. He is the person. ቃላችንን የሚያጸናው ሕያው አምላክ ይገለጣል። አሜን። ይገለጣል። አሜን። አመኑኝ ይገለጣል ጌታ። ይመጣል። መጽሐፍ ሲናገር ምንድን ነው የሚለው? የመታሰቢያ መጽሐፍ ምን አለላቸው? ተጻፈላቸው። ተጻፈ። የመታሰቢያ መጽሐፍ ሲጻፍ ሰማይ መዝገብ ቤት ውስጥ ገባ። እግዚአብሔር እንዲያለ ለሚጽፈው መልአክ በመሰራበት ቀን እነርሱ ደግሞ ገንዘቤ ይሆናሉ አለ። ምን አለ? ቀን ቀጠረ ማለት ነው። እግዚአብሔር ቀን ቀጠረ። እግዚአብሔር ተጽፎ መዝገብ ቤት ገባ። መጽሐፉ የተጻፈው መጽሐፍ ምን ተባለለት? በመሰራበት ቀን። ስለዚህ መዝገብ ይገለጥ። አንድ ጥሩ ታሪክ ልንገራችሁ። ሞርዶኬዎስ የሚባለው ሰውዬ ንጉሱን ከሞት አዳነው ይላል። ዝም ብሎ እኮ ነው። እያለፈ ያለ ሁለት ሰዎች የቤተ መንግስት ልብስ የለበሱ አሳላፊ ምግብ አሳላፊ እንትን አላፊ ምናምን የሆኑ ሁለቱ ይወያያሉ። ኩዴታ ሊያረጉ መፈንቅለ መንግስት ሊያረጉ ነው የሚያወሩት። ከዛ ያወራሉ እንዲያርገን ንጉሱን እንገለውና ከዛኛ እንዲን ነክሳለ ምናምን ሲሉ ሞርዶኬዎስ ሰማ። አስቴር ቤተ መንግስት አለች። ስለዚህ መፈንቅለ መንግስቱ እሷንም እንደሚያጠፋት ያውቃል። ኢየሱስ ጌታ ነው። ምን አለ? ና አለና ሄዶ እንዲ ያሉ ነው አለ። ነው? አዎ። ወዲያውኑ ወታደሮች መተው ከጨም አርገው ምርመራ ሲገቡ አዎ ልክ ነው ሊያደርጉ ነበር። ንጉሱን በዚህ ዘመን ምናምን እንትናና እንትና መፈንቅለ መንግስት ሊያረጉ ብለው ሞርዶኬዎስ የሚባል አንድ አይሁዳዊ አዳነው እንዲ ተብሎ ተጻፈ። ከዛ መዝገብ ቤት ገብቶ ተቀመጠ። አንዳንድ ጊዜ ታውቃላችሁ መዝገብ ቤት ሲቀመጥ ፕሮፌሲያችሁ እናንተ የተረሳ ይመስላችኋል።
ቀን ነው እየጠበቀ ያለ በዚህ አመት ይገለጣል። አሜን። እምነት እንዲፈጥርልሽ ነው መነግርሽ እንጂ እኮ ለእንትን አይደለም እኮ እምነት። yes it's our time አንዳንድ ሰው በዚህ አመት ጎልደን ቢጊኒንግ ነው ዘላለም ምንም የሚለወጥ ነገር የለም። you will see ኢየሱስ ጌታ ነው። አለ እንዴት እንደሚሆን ነው የነገርኩ ያለሁት እኮ መሆኑ ማይቀር ስለሆነ ይሆናል። እኔ አይደለሁም ማረጋው የተናገረው ሊያደርግ አሁን ጊዜውን ተቀበለናል። ኢየሱስ ጌታ ነው። ከዛ በኋላ አንድ ቀን ንጉሱ ማለት ነው አስፈላጊ የምትባል ቀን መጣች። የአይሁድ ህዝብ ሁሉ ይጥፋ የሚል አዋጅ ተነገረ። ሞርዶኪዮስ ራሱ በትልቅ እንጨት ላይ ሊሰቅለው ወሰነ። ሃማ የሚባል ሰው ተነሳ። መዝገብ ቤት ያለ ጉዳይ እንዳለ አላወቀም። እግዚአብሔር ፋይል ያደረገው እንዳለ አላወቀም። ለቀን የቀጠረለን ነገር እንዳለ አላወቀም። ስለዚህ ምድር የተቀጠሩ ሰዎች አሁን መነሳት ይጀምራል። ስለዚህ ምድር ተዘጋጅተው የነበሩ ሰዎች አሁን መንቀሳቀስ ይጀምራል። ስለዚህ ምድር ሬዲ የነበሩ መንግስታት ይንቀሳቀሳል። ሃያላን ይነሳሉ። ጠበበኞች ይወለዳሉ። የተቀጠሩ አሉ። የተቀጠሩ እንዲህ ሊሆን በተዘጋጀ ዘመን እንዲሰሩ የሚፈልጉ የተቀጠሩት ይንቀሳቀሳሉ። ምን እንዳለ ሰማችሁት? አማ ገላለሁ አይሁዳዊውን ጠቅላላ አጠፋለሁ 120 አገር ሙሉ አጠፋለሁ አለ። ከዛስ ሞርዶኪዮስ ሄዶ አመድ ላይ ቁጭ አለ። ማቅ ለበሰ። አስቴር ምናም ብትል አልሰማሽም ማለት ያውም ማለት አንቺ አላት ቤተ መንግስት ነኝ የንጉስ ሚስት ነኝ ማንንም አይነካኝም ብለሽ ብታስብ ያለ ለኛ እንደው መዳን ከሌላ ስፍራ ይሆነ። ይሄ ሰው የርግጠኛ ነው እንደሚድን ከጎን ላለው ሰው እርግጠኛ ነኝ በለ። በዚህ አመት አጎቴም ባይኖር የኔ ብልጽግና የኔ ከፍታ የኔ መንገስ መገለጡ አይቀርም። አንዳንዱ አጎቱ ሲል ካጎቱ ጋር ይጣላል ማለት ነው። ወይኔ አለቀ በቃ አጎቴም ቢያለ ማን ያረጋል ይላል። መዳን ከሌላ ቦታ ይወርድ። ሌላ ደሞ ሰው ይነሳል ከሆነ ቦታ ዘግት። ወይኔ ከሌ ነበር ተስፋ ያረኩት አይደለም እኔ ነግራለሁ በፍጹም አስበ ማታውቀው ደሞ ይነሳል። አይቶክ የማውቅ ይነሳል። በሌላ መልክ ደሞ ሌላው ይነሳል። በእርግጥ ይነሳል። መዳን ከሌላ ስፍራ ይሆንልናል። ከዛስ አስቦአል እግዚአብሔር። መጽሐፍ ሲናገር ንጉሱን ቀልፈጣ ይላል። ለምን ጫጫታ በዛበት? የጸለዩ አስጨንቀውት አይደለም ጫጫታ በዛበት። ቤት ውስጥ ቢተኛ ቢገላበት ምናምን ቢል ምንም ምንድነው ሚንጫጫው ብሎ ኮንሺየስ ሲሆን መስከቤት ድምጽ ነው ለካሜራ በሸው ምን የሚል ነው መስከቤት። እስኪ የኔ መዝገብ ጊዜውን አልፈም በል ምንውን አልፈም መንቀሳቀስ ጀምሯል። አለቆች ያስቧል። መዝገብ ይንቀሳቀሳል። አስፈጻሚዎች ያስቧል። ተኛው አይሰራ ፈዘዛ አይሰራ ቢዚ ነው አይሰራ መዝገብ መዝገብ ቤት። ሰውየው መኝታ ቤት ውስጥ የቆመው መልአክ ሚጮ ድምጽ አንድ ብቻ ነው መዝገብ ቤት ሀ መዝገብ ቤት ምን ትንይ መዝገብ ቤት አምጧል። ጠራ የመዝገብ ቤት አላፊ ከተኛበት ተቀስቅሶ ምናምን ሮጦ መጡ። ንጉሶ ሲሉ መዝገብ ቤት ፋይሎች አውጧል። ሰው አልተሳሳተም ታውቃላችሁ። እንደገባ ሄዶ የመጀመሪያው ፋይል የሞርዶኪዮስ
ምንም ጥያቄ የለውም። ዮሞርዶኪዮስ ያንተ ፋይል ከተጣለበት ይፈልጋል። መዝገብ ስለ የሆነ ዶሲ እንዳታይ ብራዘር፣ ፕሮፌሲ ነይ። የኢትዮጵያ መዝገብ በዓለም አደባባይ ይወጣል። በዓለም አደባባይ ይወጣል። የተናገርኩትን ትንቢት የሰበክኩትን ሊያጸና ኢየሱስ ይገለጣል። ልክ እንዳልኩት ሕያውነቱን ይመሰክራል። በምድሪቱ ላይ ሪቫይቫል ይመጣል። ይመጣል። ታውቃላችሁ እኔ የፓተንት ራይት እዛው እንቅልፌ ውስጥ ሆኜ ጠይቃለሁ። እንዴንም ፊልም ይሄ ነገር እንዴት ነው? እኔ ነኝ እኮ ሰብኬ ነበረው። ልክ እሱ ሚለውን እኔ ነበርኩ አለ እንዴ ሰብኬ ነበረው። እኔ አልኩት እንዴ ያለው እኮ እላለሁ። የፓተንት ራይት ማለት ነው። ጌታ በእኛ ያው 25 አመት የጠበቅ ነው የሪቫይቫሉን ቁልፍ ያስነሳዋል። ያው አሁን ጎዳና ላይ መውጣት ጀምረናል። በቃ ወንጌላችንን ይዘን እንቀጥላለን። በአደባባይ ያው ታላላቅ የሚባሉ ምናምን ነው ሁሉ በዚህ ምድር ያንሳሉ። ሐሳብ ሳይሆን የሚገዝፈው ፐርሰን ይገለጣል። አሜን። የሃይማኖት ክርክር ሰልችቶናል። የሃይማኖት ታላቅነት ደክሞናል። ለውጥ የለም። ሁሉ ስቃይ ነው። ሁሉ አንዱ ከአንዱ ጋር ደበደብ ነው። እስኪ መዝገቤት በል እንደ እግዚአብሔር መልአክ በአንተ ጉዳይ ላይ ጮኸዋል። ያንተ የሆነ ፋይል ከሰማይ እንዲገለጠ ጠራዋል። መዝገቤት ይከፈት። የምድሪቱ መዝገብ ቤት ይከፈት። የተስፋ ቃል የትንቢት ድምጽ መዝገብ ቤት ይከፈት። መጽሐፍ ምን ይላል? እነሆ ንጉሱ ማንበብ በጀመረ ጊዜ ይላል ሙርዶኪዮስ ለንጉሱ ያደረገው ተጽፎ ምን አለ? ተገኘ ተገኘ ይላል። ተጽፎ ተገኘ። ሃሌሉያ። ከዛ በኋላ ንጉሱ በጣም በሚገርም ፍጥነት ማለት ነው ገና ሊነጋ እኮ ብልጭ እያለ ነው። ብርሃን የንጋት ጮራ ሚለው ማለት ነው። ብቅ ሲል ያ ጠላትክ እንደለመደው በጠዋት ማለት ነው የንጉስን ማይንድ ሊስ እያለ ይመጣል ማለት ነው። ንጉስ አንብቦ እንደጨረሰ ይሄ ቃል ፉልፊል ሆኗል ወይ አለ ጠየቀ። አየ ገልጦ ሲያነባው ሙርዶኪዮስ አድኖታል ይላል። ለዚህ ሰው ምን ተደረገ አለ። ተደረገ። ይደረጋል። እመነኝ፣ ይደረጋል። የሚደረግ ነገር አለ። መዝገብ ሲገለጥ የሚደረግ ነገር አለ። የሚጸነስ ነገር አለ። ለምድሪቱ ነገዋ በእግዚአብሔር እጅ ነው። የሚደረግ ነገር አለ። ምን ተደርጓል አለ። ምንድን ነው የተደረገው? ምንም አልተደረገም ሲባል ተስፋ እንደሆነ ነው ያለው። ትንቢት እንደሆነ ነው ያለው። ቃል እንደሆነ ነው ያለው። አዎ። ማን ያለው አለ? ሃማ አለ። ሃማ እየገባ ነው አሉት። ጥሩትና እንዲህ በሉት አለ። ንጉስ ለሚወደው ንጉስ ለሚወደው ምን ይደረግለታል ብላችሁ ጠይቁት። ንጉስ ምን ለሚለው መዝገብክ የንጉሱን ሐሳብ አስቀየረዋል። ፋይል ሲገለጥ የንጉስ ሐሳብ ምን ይላል? ይቀየር። ልቡ መቀየሩን ያላወቀ በትናንትና ሐሳብ ያለ መስሎት ንጉስ ከኔ በቀር ማንን ይወዳል ይላል። ሐሳብ መቀየሩን አላወቀ። ያንተ ጉዳይ ሐሳብ አስቀየረዋል። ያንተ ፕሮፌሲ ሐሳብ አስቀየረዋል። ያንተ አጀንዳ ሐሳብ አስቀየረዋል። የኢትዮጵያ አጀንዳ ሐሳብ አስቀየረዋል።
ይኸውላችሁ ደጅ ተስማምተው የገቡ መንግስታት እንኳን ማለት ነው ፕሮፌሲው መገለጽ ሲጀምር ሐሳባቸውን ቁጭ ብለው ይቀየራሉ። መንግስታት ይቀየራሉ። ጌታ ፕሮፌሲው ላይ ምን አለ? እነሆ በአገር ውስጥ ያሉ ሐሳባቸው ምን ላለው አስቀየራቸዋል። በውጪ አሁን የሚቃወሙክ ምራባውያን ሐሳባቸውን ይቀየራሉ ይደነግጡማል። አላለም በሏል እኩል አይደል እንዴ ሰማነው? እኔም ዘመቻለሁ ኢየሱስ ጌታ ነው። ስለዚህ ወልክ መዝገብ ሲገለጥ ሐሳብ ምን ይላል? ይቀየራል ይቀየራል። ንጉሱ ሐሳቡን ቀይሯል። ያላወቀው ሰውዬ ለሱ መስሎ ማለት ንጉስ ከኔ በቀር የሚወደው ማን ነው አለና ማተለቁ እኮ ነው በቃ ለራሱ መስሎት። ልቡ ምን ያህል ተንኮለኛ እንደሆነ አስቡ። ተንኮለኛ መሆኑ መታወቁ ምንድነው? የእሱ እንግዲህ ከንጉስ በታች የንጉስ ቀለበት ይዞ ሚዞር ሰው ነው። ከዚህ በላይ ስልጣን አይገባውም። ቀጥሎ ንጉስ ነው ያለው። እሱ ግን ለራሱ መስሎት በንጉሱ ፈረስ ምን አያችሁት ምን እንደሚያስብ? ንጉሱን መሆን ነው የሚፈልገው። በንጉሱ ፈረስ ያስቀምጡት፣ የንጉሱን ካባ ያልብሱት። በቃ ሁሉን ነገር ስታንዳርዱን በንጉሱ ልክ አረገ። መለከት ከፊቱ ይንፉለት። ምን ይበሉት? ንጉስ ስለሚወደው እንዲህ ይደረግለታል። ነገር ተገለበጠ በሉስ። ነገር ተገለበጠ በሉስ። ነገር ተገለበጠ በል። አይሁድ አለ ሊሰለጥኑባቸው ባሰቡበት ቀን በጠላቶቻቸው ላይ ምን አሉ? ሰለጠኑ። ነገሩ ምን አለ? ተገለበጠ። የላይኛ ወደ ታች የታችኛ ወደ ላይ ነገር ምን ብለዋል? ተገለበጠ። ይኸውልህ ዛሬ በአንተ ጉዳይ ምክንያት መልአኩን ከመዝገቤ ተጠራዋል። አይ ብሊቭ ከሰማይ ዘንድ የተወሰነልህ ነገር ይደረጋል። ተነሳና በእግር ቁም በጌታ በኢየሱስ ክርስቶስ ስም። ላቴ ቦላ ማየላ ሲንክላ አዶማ የላ ባራሙዳ ጂን ሊግሬ በበበበበ ሶንደለ በበበ ካላባዲ አራጋዳ ጋላባባላዲ አራጋዳ ጌላ በረበደገለ the future belong to God. የመጀመሪያ ማስመር ያለብህ ፊውቸሩ በእግዚአብሔር እጅ ነው። ፊውቸር በእግዚአብሔር እጅ ነው። ስላንተ ያሰበው ነገር አለ። ስላንቺ ያሰበው ነገር አለ። ያሰበው ነገር አለ። ይፈጸማል፣ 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 ይፈጸማል። ስላንተ የሚያስበው ነገር ይሆናል፣ ይፈጸማል፣ ይፈጸማል። ብራዘር አውጅልሃለሁ፣ በእምነት ተቀበል። መዝገብ ይከፈት። ሞ ይጨነቁ በጌታ በኢየሱስ መዝገብን ያዙ። ይጨነቁ። ይውጡ፣ ይውጡ። ይከፈት፣ ይከፈት። አስፈጻሚዎች ይስሙ፣ ይስሙ፣ ይስሙ። In the name of Jesus, in the name of Jesus, in the name of Jesus. Bageta be Yesusum, Bageta be Yesusum, Bageta be Yesusum. La damura ba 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 dia reka ba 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 dia rojele degele bagada gala ba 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 dia. Hasabacho iker, hasabacho iker, hasabacho iker, hasabacho iker. ሐሳባቸው ይቀር፣ ሐሳባቸው ይቀር፣ ሐሳባቸው ይቀር። ራዶ ቦሎ ቦዶ ጀሌ ደገሌ ቦጎ ደጎሎ ቦቦ ሲሊቢድ ለማና ማና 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 ባዲ አሮ ጎዶ ጎሎ ባባዲ አራ ጀሌ ደገሌ ባራ ባባባዲ አሮ ጀሌ ደጎል ለማዲ አሮ ባባባ ማማ ዶሊ ጀሌ ደገሌ ባጋዳ ጋለሞሮ ቦቦ ዲ አራ ጀሌ ደገሌ ቦር። በጌታ በኢየሱስ ስም ይከፈት። በጌታ በኢየሱስ ስም መዝገብ ቤት ይከፈት። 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 ይከፈት። የምድሪቱ መዝገብ ይውጣ፣ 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 ይውጣ። የምድሪቱ የተስፋ ቃል ይውጣ፣ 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 ይውጣ። በጌታ በኢየሱስ ስም
prophetic dimswa yuta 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 banazretu geta ba yesusim tambitawi dimswa yuta yuta yetasfa qalwa yuta yuta wede mefetsam yimta ba geta ba yesusim yimta ba geta ba yesusim ba geta ba yesusim ba geta ba yesusim apene melo baramadu balaki ala barani gele beremodos hallelujah kafargechen እግዚአብሔር አሰበ እጁና ሐሳቡ ተፈጸም ዘንድ የሰማይ መልአክ ስላንተ ተንከሳከሰ በጌታ በኢየሱስ ክርስቶስ ስም አዛብና ነገስታት ተነሱል ተሰበሰቡ ነገርህን አካል ለማስያዝ ቢያውቁትም ባውቁትም ዛሬ በምትሰማይ ባንተ ፊት አውጃለሁ ተሰበሰቡ አሜን ተሰበሰቡ አሜን ነገሮች ሁሉ ስላንተ ተገጣጠሙ አሜን ምን ይላል መጽሐፍ በእግዚአብሔር በቀድሞ ዕውቀት አሳልፋችሁ ሰቅላችሁ ገደላችሁት እግዚአብሔር ግን የሞትን ጣራት ፈቶ አስነሳ በእግዚአብሔር በቀድሞ ዕውቀት ሰይጣን ራሱ ሳውቀ ታውቃላችሁ ኢየሱስን የሰቀለው እሱ ነው አሁን የጨለማው ምንድነው አለ ስልጣን የጨለማው ስልጣን ሰይጣን በስልጣኑ ያረገ ይመስለዋል ያላወቀው ግን የእግዚአብሔርን ዕውቀት እየፈጸመ ነው ምክንያቱም ፊውቸር በእግዚአብሔር እጅ እንጂ በሰይጣን እጅ የለም brother yanta future ahu wede mahon metta amen wede mahon metta amen future wede mahon metta amen akal yase amen በኢየሱስም የሰማይ መላእክት የዚህ ምድርን አጀንዳ ይዘው ተንቀሳቀሱ በመድሪቱ ላይ የሚያስፈጽም ጉልበት ካለም ዙሪያ ሁሉ ሐሳባቸውን ቀየሩ አሜን ሐሳባቸው ተቀየረ አሜን ሐሳባቸው ተቀየረ አሜን ሚቃወምም ሚደግፍም ለተስፋው ቃል ፍጻሜ ሰራ አሜን ሰራ አሜን Thank you Jesus ተባረክ ኢየሱስ አሜን ተመስገን ኢየሱስ አሜን በኢየሱስ ስም አሜን እግዚአብሔር ፊቱን በእኛ ላይ አበራ የፊቱም ብርሃን በእኛ ላይ ታወቀች የእጆቻችን ሥራዎች ቀኑልን እግዚአብሔር ፊቱን በእኔ ላይ አበራ የፊቱ ብርሃን በእኔ ላይ ታወቀች የእጆቼም ሥራዎች ቀኑልኝ እግዚአብሔር ፊቱን በኢትዮጵያ ላይ አበራ የፊቱ ብርሃን በኢትዮጵያ ላይ ታወቀች የልጆቿ ሥራዎች ቀኑላት በኢየሱስ ክርስቶስ እግዚአብሔር አስቦሃል ተስፋካ ካልሚያስ ጀመረ አሜን አሜን